የምታልፈው ነገር መንገድ ላይ ቆሞ የማያልፍ ሲመስል የህይወትን ፍቅር ዋግም ታስመስሎ በመብጣት ሲያቆ የለም ሲደረግ የትኛው ጨባጣ ጉብዝና ይለካው የታሌሱ ማረግ በየቶ እንድነቶ እንድነት ይነካው ብለ በፉከራ ከሰው ልትታገል መውዚር ስታነሳ አደራ አደራ ትግለ ከሰው ሳይሆን ከቀኑ አትርሳ መጻፍት ላይ እንደዚሁም ደግሞ የተለያዩ ርዕሰ ጉዳዮች ላይ ማህበራዊ ጉዳዮች ላይ ተንተርሰን ይሄን ፕሮግራም እናዘጋጀው መነሻ ያደረግንበት ዋና ምክንያት ማህበራዊ ኃላፊነትን መወጣት ነው ሌላ አይደለም ገንዘብ የለውም እንደምታዩ መግቢያ አይደለም እንደዚሁ በበጎ ፈቃደኝነት የሚደረግ ነገር ነው ያ ደግሞ በበኩላችን ለሀገራችን በቂ አስተዋጽኦ እያደረግን ነው ብለን እናምናለን ያለ እኔ የለም ከጨረስ ከዚህ ዓለም ላይ ምን ሰራለህ ብትሞት ነው የሚራመድ ሰው በሙሉ ሐረግ ነው በጽሁፍ ታቃላችሁ ሐረግ ድምዳሜ ያጣ ልክ የሰው ግስ ሞት ነው ያልሞተ ሰው ግስ የለው አልተደመደመ እና በተራመድክ ቁጥር አልተጠናቀቅም ሁኔታዎች ይሞግቷል እና ነጠላ እንደሆንክ ነው ማወቅ ያለብህ ሁልጊዜ ሐረግ የሚሰማ ሐረግ እንደሆንክ ነው ማወቅ ያለብህ የሆነ ጊዜ አልፎ ላይ የሆነ ጊዜ ሲመጣ እንትና እኮ ከእንደዚህ መድረኩ ላይ እንደዚህ ያለው ሐሳብ የሚለውን የምናገኝበት ትልቅ ግባት የሚሆነ ደራሲው ትክክለኛ ሐሳቡን ከጽሁፍ ባሻገር ጠይቀ ነው ከጽሁፍ ባሻገር ልምዱን አግኝተን ስለሱ የምናቅበትና የተሻለ ነገር የምንፈጥርበት መድረክ ስለሆነ የሚያቀራርበን ስለስነ ግጥም የት ሂጅ ልማር እችላለሁ የስነ ጽሁፍ ሰው አይደለሁም ማለት በትምህርት ደረጃ የስነ ጽሁፍ ሰው አይደለሁም ሌላ ፊልድ ነው ያጠናሁት በራሴ ከመፍጨርጨር ባለፈ ይሄን ላገኝበት የምችለው ድሎች በጣም ጠባብ ናቸው። ስለዚህ እንደዚህ አይነት ውይይቶች ሲኖሩ ግን ምንድነው ገጣሚያን የሚሉት? ከኔ በፊት ያሉ ሰዎች ስለ ግጥም ምን አሉ? ከኔ በፊት ያሉ ሰዎች ምን ሰርተው አልፈዋል? እንዴት ነው ነገሮች የሚታዩት የሚለውን ለመማር ቁጭ ማለት የምችልበትን እድል ይሰጥሻል። መንገድ የሚያሳይ ሰው ያስፈልጋል አይደለ ቅምሻ ስለማያውቁት ሀገር አይናፍቅም ይባል ነገር አለ ካላወቅሽው አንድ ነገር ለትናፍቂው ወደዛ መንገድ መሄድ አትችይ ስለዚህ ያን መንገድ የሚያሳይ ነው እንድትቀምሹ ለምሳሌ መጽሐፍትን የማንበብ ልምድ ላይ ኖርሽ ይችላል እዚህ መታይ ስትሰሚ ግን መጽሐፍት ምን ያህል ጣፋጭ እንደሆኑ ያላየሽውን ዓለም የሚያሳዩ እንደሆኑ ብዙ ነገሮች ስለሚንሸራሸሩ ኢቭን ማያነብሰው ራሱ ማንበብ አለብኝ ብሎ ይሄዳል። ሁሉም ሰው ሐሳቢ መሆን ይችላል። ማሰብ ግን እንዴት ነው ሲባል ዙሪያን ባንክሮ መመልከት የተገኘንበትን ቦታ ማስተዋል በማገባን አለ መግባት ድርሻን ሚናን መለየት አትሊስት ይሄን ማድረግ እንችላለን አሁን መጻፍ ያለው መጻፍ ማየት ማንበብ ለወንድሞቹ ጥላ መሆን ዛፍ ሲያድግ ጥላ እንዳለው በሙሉ ያነበበም ሰው ለወንድሞቹ ጥላ እንዲሆን አሁን እቺ ትንሽ ጅማሮ ናት ለኛ አሁን በየቦታው ይሄን መሰል ትልልቅ ፕሮግራሞች በየክፍለ ሀገሩ ቢኖሩ ሁላችንም የበኩላችንን ድርሻ ብንወጣ ሀገር ፈር ይይዛል። ሀገር ፈር አንድ ብልህ ሰው ካለኮ ብዙ መንደሮችን ማስተዳደር ይችላል። ከቤተሰቡ አልፎ ከሚኖርበት ቀይ አልፎ ብዙ ማስተዳደር ይችላል እና መውደቃችን ይሄንን ስል ብዙ ልባችን ከሐሳብ መራቀ ነው። ልባችን ከሐሳብ ራቆት ማቆሙ ከሐሳብ አለማንበባችን አለማስተዋላችን ነው። ስለዚህ እቺን ሀብረት ለመሸፈን ያክል ነው መሞከር ነው አይደለም ለማለት ያክል ሌላ እንኳን የለም።
كالم لزلالم بنبي بهلو بهوت يكبر قالو مجمريام كقن ولدت بفيت كبور ينبر انام بزي برتا لقال انجي لقن اجينا تستو قن يهونال ماتا قاله النورنا قنهم بلطو